ወንድም ተስ ቅዱስ አማን ወአምላክ አሜን። ክብር አባታችን መላከ ብርሃናት ቆሞስ አባ ፍቅረ ማርያም የዚህ ታላቅ ቤተ መቅደስ ዋና አስተዳዳሪ፣ ክብር መምህራችን መጋቤ ሥርዓት መምህር ካሳሁን፣ ክቡራን ሊቃውንተ ቤተ ክርስቲያን በየማዕረጋችሁ አባቶቼ፣ ካህናት፣ ወንድሞቼ፣ ዲያቆናት፣ እንደዚሁም በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንዲሁም የእናታችን የንጽሕተ ንጹሐን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። መላእክት በየነገዳቸው ጻድቃን ሰማዕታት ስማቸው ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። አመስግኑ። ደገማ ሶስቱና እግዚአብሔር እንደወደደና እንደፈቀደ መጠን ለጥቂት ደቂቃ የምንማማርበት የትምህርታችን ርዕስ የሚሆነው የሕፃኑነት የፈለጉት ሞተዋልና ተነሳ፣ ሕፃኑን እናቱንም ይዘህ ወደ እስራኤል ሀገር ተመለስ። በዚህ ኃይለ ቃል ለጥቂት ደቂቃ እንነጋገራለን። ምንን የሚፈልጉት አለ? ሕፃኑን የሚፈልጉት ምን ሆነዋልና ሞተዋልና፣ ወይንም ሕፃኑን የሚፈልገው አረመኔ ሞቷልና እናቱንና ሕፃኑን ይዘህ ወደ ተሰደድክበት ወይንም ወደ መጣህበት ወደ ሀገርም ተመለስ ይላል። ይህንን ኃይለ ቃል የተናገረው አስቀድሞ እግዚአብሔር ወልድን ከእናቱ ጋር ወደ ግብፅ እንዲሸሽ ከእግዚአብሔር ተልኮ የመጣ ቅዱስ ገብርኤል አሁንም እንዴት መመለስ እንዳለበት በስጋ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተሰደደ እንደ አምላክነቱ ሳይሆን ነገር ግን እንድመለስ ወደ እስራኤል ከእናቱ ጋር እንድመለስ መልአኩ ቅዱስ ገብርኤል ይህንን የምስራትን ቃል ነግሮታል። ምናልባት እያንዳንዳችን የተሰደድንበት ነገር ሊኖር ይችላል። ወደ ኃጢአት በረሃ የተሰደድን፣ ወደ ሐሜት በረሃ የተሰደድን፣ ወደ ዝሙት በረሃ የተሰደድን፣ ወደ ስርቆት በረሃ የተሰደድን አለንና አሁንም መልአኩ ከተሰደዳችሁበት ወደ ጽድቅ ሀገራችሁ ወደ ንስሐ ተመለሱ ይለናልና እያንዳንዳችን ወደ ጽድቅ ሀገር ወደ ንስሐ ወደ ቀመና ወደ አባቶቻችን እንድንመለስ የአምላካችን የመድኃኒታችን ኢየሱስ ክርስቶስ መልካም ፈቃድ ይሆንልን። ምናልባት እዚህ ላይ አንድ የምንመለከተው ነገር አለ። ጉልበተኛ በጉልበቱ ሊመካ፣ ሀብታም በሀብቱ ሊመካ፣ ባለስልጣን በስልጣኑ ሊመካ፣ አንድን ነገር አደርጋለሁ ብሎ ቢያምንና ቢያምስ ነገር ግን ከእግዚአብሔር እቅፍ ውጭ አይደለም። ከማን? ከእግዚአብሔር እቅፍ ውጭ አይደለም። እግዚአብሔር አንድ ቀን ይፈርዳል። እግዚአብሔር ኃይሉን ያደቃል። እግዚአብሔር ገንዘቡንም ያሳጠዋል። እግዚአብሔር ስልጣኑንም ይነጥቀዋል። እግዚአብሔር ወደ መቃብርም ያወርደዋል። ነገር ግን የእግዚአብሔር ቤተሰቦች ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በስጋ ተገልጦ ከሰማያት ሰማያት ወርዶ የአዳምን ስደት ተሰዶ አዳምን ከስደቱ ሊመልሰው እነሆ ወደ ግብፅ በረሃ እንደተሰደደ ተምረናል። ሰሞኑንም አክብረናል። የእመቤታችን የንጽሕተ ንጹሐን ድንግል ማርያምን ስደት እያሰብን እንግልቷን እያሰብን መከራዋን እያሰብን ክርስቶስን በጀርባ አዝላ ተሰደደች፣ ተራበች፣ ተጠማች እያለ እነዚሁ ሊቃውንቱ ከማታ ጀምረው ሌሊቱን ሁሉ ስለ እመቤታችን መሰደድ፣ ስለ ድንግል ማርያም መሰደድ፣ ስለ ጌታችን ስለ አምላካችን ስለ ኢየሱስ ክርስቶስ መሰደድ እነሆ ሲያመሰጥሩ ሲያወሱ ከርመዋል። እናንተም ስትሳተፉ ከርማቸዋል። ነገር ግን እዚህ ላይ የምንመለከተው አንድ ሰው እንደተሰደደ ወይንም በነፍሳችን ብንሰደድ ሳንመለስ እንደማንቀር
ከዚህ ታሪክ ላይ እናያለን። ምን ሳንል እንደማንቀር፣ ሳንመለስ እንደማንቀር። ምናልባት ተስፋ የሚቆርጡ ሰዎች አንድ ቀን ተስፋቸው ይቀጠላል። ምናልባት እኔ አበቃለሁ ከዚህም በኋላ አከተመልኝ ከዚህም በኋላ መቃለር ነው የምጠብቀው ብላችሁ ተስፋ የሚቆርጡ ሰዎች ካላችሁ ነግራችኋለሁ፣ በላያችን ላይ የመጣብን መከራ እግዚአብሔር ያነሳልናል። ማን ያነሳልናል? እግዚአብሔር ያነሳልናል። አሁንም በሀገራችን ላይ የምንሰማው የተጀመረው ብዙ መከራ አለ። ብዙ ነፍስ እየጠፋ ነው፣ ብዙ ደም እየፈሰሰ ነው። እግዚአብሔር በቸርነቱ ይባርክ፣ እግዚአብሔር በቸርነቱ ያስቀርልን፣ እግዚአብሔር የምሕረት እጁን ይዘርጋልን፣ እግዚአብሔር ፈውሱን ይላክልን። ይህና የእናንተ ነገርና እንደዚህ ሆኖ ቀርቷል። እግዚአብሔር ማስተዋሉ ያድለን። እግዚአብሔር የተጀመረውን መቅሰፍት ያቁምልን። እግዚአብሔር በቸርነቱ ይጎብኘው። ስለዚህ ሄሮድስ አስቀድሞ በውስጡ ያሰበውን ነገር ለመፈጸም ሞክሮ ነበር፣ አልሆነለትም። ነገር ግን የብዙ ነፍሳትን ሕይወት ቢያጠፋም ሕፃኑ ኢየሱስ ክርስቶስ ከእናቱ ጋር ወደ ግብፅ እንደተሰደደ ብንማርም፣ ነገር ግን እዛ ብዙ ዓመታትን ከቆየ በኋላ ይህ ኃይለኛው ይህ ደጋሉ ይህ ነፍሳት ሲሆ ሄሮድስ ነገር ግን ኖሮ ኖሮ ከቤት ኖሮ ኖሮ ከሞት ውሎ ውሎ ወይ ደግሞ ዞሮ ዞሮ ከቤት እንደሚሉ ሰው ሺህ ዓመት አይኖ አይኖርም። ስንት ዓመት አይኖርም? ስንት ዓመት አይኖርም? ሺህ ዓመት አይኖርም። ንጉሱ ሺህ ዓመት ይኖሩ የሚሉ ሰዎች አሉ። ሰው በሕይወቱ ሺህ ዓመት አይኖርም። ብሎ ቀረብ አባቶቻችን እነሱም ሺህ ዓመት አልኖሩ አያቱ። ስለዚህ የተረካለትን ዕድሜ ተጨርሰ በኋላ ነው ወደ መቃብር ገብቷል። ነገር ግን ወደ መቃብር ከገባ በኋላ የእግዚአብሔር መልአክ ተልኮ እናቱን ድንግል ማርያምንና ሕፃኑን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ያ ሲያባርር የነበረው ያ ሲፈልግ የነበረው ያ በአንተ ምክንያት ብዙ ነፍሳትን ያጠፋው አረመኔ ሄሮድስ እነሆ በሞት ተወስዷልና ወደ መቃብር ገብቷልና ተነስተን እናቱንና ሕፃኑን ይዘን ወደ ሀገር ተመለስ ብሎታል። ማለት ቅዱስ ዮሴፍን ቅዱስ ዮሴፍን እግዚአብሔር ቤተሰቦ። ስለዚህ ስደታቸውን ጨርሰው መከራቸውን ጨርሰው በዛሬው ዕለት ደብረ ቁስቋም ወይም ቁስቋም ከምትባል ቦታ ላይ ያረፉበት ዕለት ነው ማለት ነው። ለምሳሌ ቁስቋም ማርያም እንላለን። ቁስቋም ማርያም ማለት ቁስቋም ቦታው ያረፈችበት ወይም ለሁለት ለሶስት ቀን ከስደት ሲመለሱ ያረፉበት ነው። ቁስቋም ማለት ቦታው ነው። ማርያም ደግሞ ማርያም ነች። ነገር ግን በቁስቋም ቦታ ላይ ያረፈችው ማርያም ተብሎ መጠራት ያለበት ያው በዘልማድ ቁስቋም ማርያም እንላለን። ቁስቋም ምኖሮ ቦታው ስለሆነ ማለት ነው። ስለዚህ እናታችን ንጽሕተ ንጹሓን ድንግል ማርያም ልጇን ወዳጇን ፈጣሪዋን ኢየሱስ ክርስቶስን ከግብፅ ከስደት ከበረሃው ይዛ ስትመለስ በቁስቋም የምትባል ተራራ ቦታ ላይ ያረፈችበት ዕለት ነው። እግዚአብሔር የተሰቡት እኔና እናንተም ከኃጢአት በረሃ ተመልሰን፣ እኔና እናንተም ከመጥፎ አስተሳሰብ በረሃ ተመልሰን፣ እኔና እናንተም ከሚያስጨንቀው ሀሳብ ተመልሰን እርፍ ከሚያደርገው ከንስሐ ስፍራ እንድናርፍ የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካም ፈቃድ ይሁንልን። በዚህ ላይ ስንመለከት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰማይና ምድርን የዘረጋ እኔና እናንተንም የፈጠረ ሁሉ ማድረግ ሲችል ለምንድን ነው እንደዚህ የሚንከራተተው? ለምንድን ነው እንደዚህ መከራ የሚቀበለው ብላችሁ ልታስቡ ትችላላችሁ። ነገር ግን ለአዳም የገባለት ቃል ኪዳን አለ። ለማ ለማ ለአዳም ለእኛስ ቃል ኪዳን አልገባልንም? ይህንን ፀሐይ ሲያወጣ ተዋውለን ነው ያወጣልን? ተዋውለን ነው? ይህን ዝናቡን ሲያዘርግልን ስለዝናቡ ተዋውለን ነው? ይህን ሰማይና ምድር ሲዘረጋልን ይህን ያህል ስፋት ይህን ያህል ርቀት ይህን ያህል ብለን ተዋውለን ነው የዘረጋልን? ደግሞ እኛ ስንፈጠር ወይም ሲፈጥረን ቀይ አድርገን እንድትያጠር እንደዚህ ሰፋ ወንድ አድርገን ሲጠርገን ነው ተዋውለን የተፈጠርነው ወይም የፈጠርን አይደለም። ነገር ግን ተመልከቱ፣ ለእኔና ለእናንተ የሚያስፈልገው ማን ያውቃል? እሱ ያውቃል። አያችሁ፣ እሱ ለእኔና ለእናንተ የሚያስፈልገው ነገር ሁሉ ሰጥቶ ያንን የሰጠንን ነገር አላቋረጠብንም። ምን አላለብንም? አላቋረጠብንም። ሳትጠይቁኝ ነው እኮ የሰጠኋችሁ፣ እንዲያውም አልተጠቀማችሁበትም፣ እንዲያውም አላመቸገናችሁኝ ብሎ ያንን የሰጠንን ነገር አልወሰደብንም፣ አላስቀረብንም። አንድ ቀን ፀሐይ ዘግይታባችሁ ታውቃለች? ዘግይታባችሁ ታውቃለች?
አንድ ቀን ነፋስ ዘግታታ ተጣጣለች አጣውቀን ማያቸው ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለካ ያደረገው ነገር ስታስቡት ከአይምሮ በላይ ነው ከአይምሮ በላይ ነው ከአይምሮ በላይ ነው እስኪ ምን አይነት ተመልከቱ ምድር ለክቶ ምን አይነት መጠኑን የሚያውቅ ይኖራል ሰማይ ምድርነቱን ለክቶ የሚያውቅ ይኖራል ይህንን ማን አደረገ ማን አደረገ እርሱ አያችሁ ካህንነቱን ረቂቅነቱን ተመልከቱ ቻይነቱን ተመልከቱ እሱም ያደርጋቸው ነገሮች በሰው አእምሮ ተለክተው አያልቁም በሰው አእምሮ አያችሁ ስለዚህ ስጠው ሳንበል አድርግልን ሳንበል ያደረግ ሳንበል ያደረግነው ያደረገንን ነገሮች አልተቋረጡብንም ልላችሁ ፈልጌ ነው ደግሞ ምላታን የገባለት ቃል ኪዳን አለ ያለውን አድርጎ ከቶቶ ቢዋረድም አይ እኔ እንግዲህ በቂን አድርጌልህ ነበረ አክብሬ ነበረ በገዛ ራሱ ተዋርዳልና ተወጣ አላለም ምን አላለም ተወጣ አላለም እኛ ኃጢአት ሰርተን በኃጢአት ምክንያት መከራ ሲደርስብን አይ እንግዲህ ተወጡት አይልም ተወጡት አይልም እስቲ ንፋሳችንን ያስቀርብንም ንግግራችንን አይዘጋብንም መራመዳችንን አያቋርጥብንም ነገር ግን እኛ ባመጣነው መከራ መከራውን እየተቀበልን ከእሱ የሚጠበቅበትን ያደርግልናል አያችሁ የታመነ አምላክ ስለሆነ እኛ ግን ብንሆን ይህም ያርግልን ይህም ሰጠልን ከዚህ በኋላ ራሱን ቻለው ብለን ነው የምንመለሰው እምንቶ እግዚአብሔር ግን የሚተው አምላክ አይደለም እግዚአብሔር ምን የሚለ አምላክ አይደለም የሚተው አምላክ አይደለም ሩሩ አምላክ ነው ቻለ አምላክ ነው እግዚአብሔር የተዘ ስለዚህ ይህንን ሁሉ የሚያደርግ አምላክ ነውና ስለዚህ አክብሬ ነበረ ተዋረድክ አንግሼ ነበረ ተዋረድክ የሆኑ መላ አድርጌ ነበረ የሆኑ ወጣ ሆንክ እንደ ራስም ሀሳብ ተጉዛልና ራሱ ተወጠዋላል ምናለው እተወለድ ሆነ ተወለድ ከወደ ውስጥ መሩን ካለ አያችሁ ከሰማያት ሰማያት ወርጄ ከልጅ ተወልጄ በምድር ተመላልሼ እነሆ መከራን ተቀብዬ ሞቼ ተቀብዬ ተነስቼ አድንሃል ነው ቃል ኪዳን ገብቶለት ስለነበረ አሁን ከግብፅ ወደ በረሃ ከበረሃው ወደ ሀገሩ ከእናቱ ከድንግል ማርያም ጋር የሚመላለሰው የማን ቃል ኪዳን ለመፈጸም ነው? የአዳምን ቃል ኪዳን ለመፈጸም። አያችሁ ምን ብሎት ነበር? ከሰማያ ሰማያት ወርጄ ከና ከልጅ ተወልጄ አድንሃለሁ ብሎት ነበር። ስለዚህ እንዴት ነው እሳተ መለኮትን በጀርባዋ አድራ በክንዷ ታቅፋ እሱ አምላክ አይደለም? ለምንድን ነው የሚንከራተተው? ለምንድን ነው የሚንከራተተው? ለምንድን ነው የሚሰደደው? ለምንድን ነው የሚጠማው? ልትሉ ትችላላችሁ። በለበሰው ስጋ ነው። ምን ማለት ነው? ምን ማለት ነው? በለበሰው ስጋ ይሰደዳል፣ በለበሰው ስጋ ይጠማል፣ በለበሰው ስጋ ይራባል። እንደ አምላክነቱ ደግሞ የአምላክነቱን ስራ ሲሰራ እንመለከታለን። ወደ እግዚአብሔር ቤተሰቦች፣ ስለዚህ እናታችን ንጽሕተ ንጹሐን ዝናብን የሚያዘንበውን ውሃ ጠማኝ ትለው ነበረ። ምን የሚያዘንበውን ዝናብ የሚያዘንበው እሷን ትጠማ እሱም ይጠማ ነበረ። አያችሁ ለኔና ለእናንተ ዘላለማዊ ምግብ ሆኖ የመጣውን ኢየሱስ ክርስቶስን በጀርባዋ አዝላ ትራብ ነበር። አያችሁ ዘላለማዊው መና፣ ዘላለማዊው ምግብ፣ ዘላለማዊውን መጠጥ የሆነውን የህይወት መጠጥ የሆነው ኢየሱስ ክርስቶስን በጀርባዋ አዝላ እሷ ግን ትጠማ ነበር። አያችሁ ነገር ግን በክንዷ ላይ እያለ በጀርባዋ ላይ እያለ ዓለምን ያስተናግድ ነበረ። ምንም ያስተናግድ ነበረ ዓለምን ያስተናግድ ነበር። ነፋሳትን የሚያደርሰው እሱ ነው። ዝናባትን የሚያደርገው እሱ ነው። ዓለምን አጽንቶ በማኅበር እጁ የያዘው እሱ ነው። ስለዚህ እሱ ግን በማእጅር ያለ በእናታችን በንጽሕተ ንጹሐን በድንግል ማርያም እጅ ውስጥ አለ ማለት ነው። በጥቅሉ በተቃዋሪ ስናመሰክረው ዓለም በእመቤታችን በድንግል ማርያም እጅ ውስጥ አለ ብን ሚስጥር ያስኬደናል ማለት ነው። ለምን ከተባለ ኢየሱስ ክርስቶስን በእቅፋ ይዘዋለች። ዓለምን ደግሞ በመሀል እጁ የያዘ ኢየሱስ ክርስቶስ ነው ነው ምስጢር ይሄ ነው። ሊለቅባቸው ይችላል። ስለዚህ እናታችን ንጽሕተ ንጹሐን ድንግል ማርያም በዛሬው ዕለት ቁስቋም በምትባል ቦታ ላይ ያረፈችበት ዕለት ነው። በጥቅሉ ከስደት የተመለሰችበት ዕለት ነው። ደስ ይበላችሁ። እንደምላችሁ እግዚአብሔር ይመስገን። ከስደት የተመለሰችበት ዕለት ነው። እኔና እናንተ መቼ ነው ከስደት የምንመለሰው? የእኔና የእናንተ ልጆች ከስደት የምንመለሱት መቼ ነው?
ወደ ሰላገር የሄዱት መከረም ይመለሱ የኔና የናንተ ልጆች በሱስ የተሰቀሉት መከረም